ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ የፈጣን በጣም ቆንጆ መኮረኒ በአትክልት ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መኮረኒ በአትክልቱን ለመስራት የምጠቀማቸው መኮረኒ፣ ካሮት፣ ጥቅል ጎመን፣ የባሮ ሽንኩርት፣ ሽንኩርት፣ ቃሪያ፣ ቲማቲም፣ ዘይት፣ ደረቅ የተቀላቀለ ቅመም፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቁንዶ በርበሬና ጨው ናቸው። ሽንኩርቱን በቁመቱ ከትፌ ድስት ውስጥ አድርጌ በራሱ አቁላላዋለሁ። ሽንኩርቱን በራሱ ውሃ በደንብ አቁላልቻለሁ። 3 የሾርባ ማንኪያ የሚሆን ዘይት አድርጌ አቁላላቻለሁ። ሽንኩርቱ እንደዚህ በዘይቱ እየተቆላላ ያለ አንድ የቆርቆሮ ቲማቲም አስገብቼ አብሬ አቁላላቻለሁ። ቲማቲሙን ፍራሹንም ቢሆን ፈጭተን ወይ ማነሳነስ አድርገን ከትፈን አስገብተን መስራትም እንችላለን። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቁሌቱ ቆንጆ ነው እየተቆላላ ነው። 4 ካሮቶቹን በድንች መላጫ እየላጥኩ በዚህ መልኩ አዘጋጅቻቸዋለሁ። ካሮቶቹን አስገብቼ አብሬ አቆላላቸዋለሁ። ከጎን ለመኮረኒው የጣድኩት ውሃ ሊፈላ ደርሷል። ውሃው ከመፍላቱ በፊት ትንሽ የጨውና ዘይት አድርጌ መኮረኑን አስገብቼ ቀቅለዋለሁ። ለቁሌቱ በቂ ነው ማለት ጨው ጨምራለሁ። ቀደም ብዬ አንድ መካከለኛ ሳይዝ ያለው ጥቅል ጎመን ሳሳና አነሳነስ አድርጌ ከትፌ አጥቤ አዘጋጅቻለሁ። ጥቅል ጎመኑን አስገብቼ አብሬ አቁላላቸዋለሁ። አንድ የሻይ ማንኪያ ቁንዶ በርበሬና አንድ የሾርባ ማንኪያ ደረቅ የተቀላቀለ ቅመም አስገባለሁ። ቅመሞቹን እናንተ የመረጣችሁትን አስገብታችሁ ስሩት።
አንድ የማይቃጥለውን የፈረንጅ ቃሪያና ሁለት የባሮ ሽንኩርት ደቀቅ አድርጌ ከትፌ አዘጋጅቻቸዋለሁ። ቃሪያውንና የባሮ ሽንኩርቱን አስገብቼ አቁላላቸዋለሁ። በመጨረሻም አንድ ኩባያ ፍሮዝን አተራስ ገብቼ ትንሽ አቁላልቼ ሳት አስመጥቼ ከሳት አወጣዋለሁ። የአትክልቱን ሶስ በዚህ መልኩ ቆንጆ አድርጌ ሰርቼ ጨርሻለሁ። ለመኮረኒ፣ ለፓስታ፣ ለሩዝ እና ለኪኒዋ ማባያ በጣም ቆንጆ እና ጤናማ ማባያ ነው። ሰርታችሁ ሞክሩት፣ ልዩ ነው፣ ተወዱታላችሁ። መኮረኒውን በአትክልቱ ሶስ ለማቀላቀል እንዲመቸኝ በዚህ መልኩ አዘጋጅቻለሁ። ከአትክልቱ ሶስ መኮረኒው ላይ ተወሰነውን አድርጌ በደንብ አቀላቅዬና አዋጅ አዘጋጅቻለሁ። መኮረኒውን በዚህ መልኩ ለራት አቀርባለሁ። ለምሳ ለራት በጣም ቆንጆና ጤናማ አሰራር ነው። ሞክሩት፣ ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስከነገናኝ ሰላም ሁኑ። ቻው።